አጫ ማህበራቶችን እራሳቸው ሲሳሉቸው በማሰናባሰብ ለማጠናከር እንዲሰሩ ለማድረግ ለማጉልበት የታሰበ ነው። እኔ ልጆችን ለማሰባሰብ ቀደም ሲል እኔ እያንዳንዳቸውን ቼክ አርቲስቶች በሙሉ በየቦታቸው እየሄድኩኝ አሰባስቤ ፈልጌ እና እንደዚህ እስቲ እኛ በጥበባችን ወደፊት ሰፋ አድርገን ብንሰራ ሌሎቹ ደግሞ እኛን አርአያ ተከትለው የበለጠ ሞራሉም ሀሳቡም እንዲኖራቸው እንሰባሰብና እንነጋገር በሚል ሁሉም ጠራ። ወደ 36 ሲሳሊያን ጠርቼ ነበር። በየቢሯቸው እየሄድኩ ማነጋገር ነበር፣ ግን የተገኙልኝ ለመጀመሪያ ጊዜ 22። ከዛ በኋላ እኛ እንመራረጥ፣ ለሚቀጥለው ደግሞ እንጠብቃቸው የሚባል ዝቅ ወደ 16፣ በመጨረሻም 12። እኛ 12ታችንን ተጠናክረን ወደ አሁን ወደ 67 ዓመት ሊሆነ ነው። እስካሁን ኤክስፖዚሽን አዘጋጅታችኋል? እስካሁን ብዙ ቦታ ኤግዚቢሽን አሳይተናል። ትላልቅ ድርጅቶችም የራሳችን ለብቻው ተከራይተናል፣ በግል በጋራ በርካታ ቦታዎች አሳይተናል። እንደውም ባለፈው በዚህ አመት ብቻ 3 ቦታ አሳይተናል። ኢሲቲ፣ አሊያንስ፣ ሂልተን እና መጽሔቶችም እንደዚሁ እያሰጠን ነው። ዩኤንዲፒ እርዳን 5000 ብር እርዳና ያን መጽሔት እንዲዘጋጅ ልናቀርበው ለመጽሔቶች የሚወጣ ምን እየጠበቀ ነው። ራችን በጾታ ፈራል፣ ግን ስነ ጥበባትን ይዞ በጾታ መደራጀት ነው አላማችን። ግን በየቦታው ሴት ሰዓሊያኖቹ ብቻ ሳይሆን ሴቶችን ስዕልን፣ እጅ ጥበብን፣ የእጅ ሙያንም ለማስተማር በየትምህርት ቤቱ እየሄድን ደግሞ ይሄንን እውቀት ለማስገንዘብ ከተቻለም ደግሞ በየክፍለ ሀገሩ የምንሄድበትን እና ጥበቡን የምናሳይበት ኤግዚቢሽኖች የምናሳይበት እና የምናስተምርበት የምንማርበት እንዲሆን ነው የምንፈልገው። አማተሮችንም አካተናል። አንድ ወቅት አማተር ሴቶችንም ይዘን ኤግዚቢሽን